መካን ሲባል መውለድ የማይችል ብቻ የሚመጣበት አይደል ማንኛውም የሚመክን ነገር ሰው ሰክሲድ ለማድረግ እንዲሳካለት ነው የሚያስበው የሚያልመው የሚኖረው ነገር ግን ከስኬት ውጪ የሚያረግ ነገር ካለ ያመከነው ነው ማለት ነው አጠቃላይ ምክነት ዛሬ በኢየሱስ ክርስቶስ ስም ይሰበራል ነው ያልኩት የእግዚአብሔር ቃል መዝሙር 113 ቁጥር 9 ላይ ሲናገር እንዲህ ይላል መካኒቱን ሴት በቤት ያኖራታል ደስተኛ ምልጆችን አደርጋታል ሃሌሉያ መካንነት የሚሰበርበት ልዩ ጊዜ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቁጥር 2 ድሬዳዋ አጥቢያ ወይም ሊብሪቲ አጥቢያ በዚህ ልዩ ጊዜ በየትኛውም የህይወታችሁ አጽናፍ ማንኛውም አይነት ምክንያት ያለባችሁ ሰዎች እግዚአብሔር አምላክ ከምክንያታችሁ ነጻ ሊያወጣችሁ ቀን ቆርጧል። እግዚአብሔር አምላክ ለምድራችን ቅብት የሰጠን እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን በኃይል በቅባትና በስልጣን ያገለግላችኋል። ማንም መካን ከዚህ ቤት አይወጣም። እዚህ ጋር እጤ አለ እዚህ ጋር እንትን የሚከለክል አለ በተፈጥሮ እንደዚህ ነው እንደዛ ነው ብሎ የተብራራ ነገር ቢኖርም እንኳን አይ ፕሮፌሳይ ትንቢት እናገራለሁ መካኖች ይጸንሳሉ አልኩኝ ዛሬ ተቃየዋል አጠነቀዋል እዚህ ጋር ነው የምትሄደው ቸርቻ ትሄድም ብዬ ከቸርቻ አስቀረዋትና ላሳብዳትና ልገላ ሶስት ቀን ቀርቶኛ ኛ ልገላት ነበረ ሳይኛው ሉሲፈር ነኝ ድግምት ሉሲፈር 47 ጭፍራ እየቀጭ ልቀቃትና ፍሪ አው ጂሰስ ደለም ባዶ ነው ባዶ ፍሪ ለስ በቃ አንተ እንደፈለክ ታርግላለ ለታውል ያንተ ልጅ እኔ ንጉስ ፈረቀሳ ንጉስ የፈረቀሳ በኢየሱስ ስም ልቀቃትና አው ፍሪ ጂሰስ እግዚአብሔር በጣም ድንቅ ነገር ነው ያረጋልኝ እኔ በጣም ልጅ ፈልጌ ለአምስት አመት ጭንገፋ በጣም ያስቸግረኝ ነበር አ ብዙ ነገር ነበር የደረሰብኝ ማለት በሰው ፊትም በቃ በጣም እንትንል ነበር በቃ አትወልድም አይሆንላትም ነበር ያኒ ግን እግዚአብሔር እዚህ ቤት መጥቼ ሰጠኝ እግዚአብሔር ይመስላል ይሰጠኝ ጌታ ኦ ኢየሱስ ክርስቶስ ጌታ እንዴት ሽያጭ ነበር ተስላደር ሁኔታዎች አስቸጋሪ ናቸው እዛ አካባቢ እና እንደም የመቀማት ነገር አለ እና በጣም ከፍተኛ ስጋት ነበር ከጭንቀት ብዛት ወደዚህ ወደ እግዚአብሔር ቤት መጣሁ ነገሩ ተሳክቶ የእግዚአብሔር ሰው እጁን ዘረጋና ቃል አወጣ በሚገርም ሁኔታ ማለት በሚገርማችሁ ሁኔታ በአንድ ሳምንት ጊዜ ውስጥ ውሌን ተፈራረምኩ ሰዎቹ ጠቅላላ ብሩን አንድ ብር ሳያስቀሩ ማለት ነው እዚህ ወደ አዲስ አበባ መጥቼ አንድ ቤት ሙሉ የ22000 ብር ቤት ክራይ የሚከራይ እንዲሁም እኛ ለነኖርበት ምንችል ግንብ ቤት እዚህ አዲሱ ሰፈር መግዛት ይችላል በዚህ ወር ቶ ዲቫ ሳፋያ ሁንም ቃል ብቻ ነው የወጣው ቃሉ ምስክርነት ይዘሽ ትመጫለሽ በቅርብ ቀን አለኝ ጥር ወር ላይ ገባው ጥር ወር ላይ ነው እርግዝናዬ የታወቀው አርብ መስከረም 13 በድሬዳዋ የቤተ ክርስቲያናችን አጥቢያ ለዩ የሆነ መካንነት የሚሰበርበት ጊዜ ይሆናል አድራሻ ድሬዳዋ ከዚራይ ምድር ባቡር አዳራሽ ሁላችሁን ተጋብዛችኋል ከቀባቱ ፍረት የተነሳ ቀንበር ይሰበራል አኖይንቲንግ ቲቪ